ተመልካቾቻችን፣ ስሜ አበባ መኩሪያ እባላለሁ። የቻኳ ጤና ኤክስቴንሽን ባለሙያ ነኝ። አሁን የምንገኘው አማራ ክልል ውስጥ በምዕራብ ጎጃም ዞን በቡሬ ዙሪያ ወረዳ በሻኳ ቀበሌ ጠበጣ ጎጥ ነው። ከአልሚ በቆሎ የተለያዩ የምግብ አይነቶችን አዘጋጅተን መመገብ እንችላለን። ከአልሚ በቆሎ የምናገኘውን የምግብ አይነት ከወተት ከስጋ መተካት እንችላለን። እነዚህን ተመገብን ማለት ወተት ስጋን ተመገብን ማለት ነው። ስለዚህ አልሚ በቆሎ በአግባቡ እያዘጋጀን መጠቀም አለብን። ከአልሚ በቆሎ ያው የተለያዩ ምግቦችን አዘጋጅተን እንደምንመገብ ያው ሁላችንን ተወያይተንበታል። ሆኖም ግን ዛሬ ወይዘሮ አስማሪ መኮንን ከአልሚ በቆሎ ዳቦ እንዴት እንደሚዘጋጅ ሰርታ ታሳየናለች። ቤቶች ሰላም አደራችሁ። ወይዘሮ አስማሪ የለችም? ሰላም ነሽ አስማሪ? እንዴት ነሽ? ደህና ነሽ? ሰላም ነሽ ወይ? ልጆች ደህና ናቸው? አንቺ ደህና ነሽ? ባለቤትሽ ደህና ነው? እግዚአብሔር ይመስገን። እሺ፣ ዛሬስ ማን አመጣሽ? ዛሬ ማይውልሽ ክረምቱ ከብዶ ቆይቶ ዛሬ ብቅ ብያለሁኝ። ወይዘሮ አስማሪ፣ ያው ዛሬ የመጣሁበት ምክንያት ማለት ነው ከአልሚ በቆሎ ዳቦ እንዴት እንደሚዘጋጅ እንድታሳይን ብዬ ነው። እሺ፣ እንዲያውም እንደ ገጠሚ ባዘጋጀሁት መጥሽልኛል። አሳይሻለሁ፣ ምን ችግር አለው? እንዲያውም ለማሳየት ስለሰለጠንሁኝ ለማሳየት፣ እንዲያውም እንኳን ላንቺ ለሌሎችም ለማሳየት ፈቃደኛ ነኝ። እንዲያውም አሳይሻለሁ። እንግዲህ አሁንስ እኔ ላሳይሽ። አበባ እንደውም ጥሩ አጋጣሚ መጣሽልኛል። ከአልሚ በቆሎ ዳቦ ለቤተሰቦች እንዳዘጋጀሁ መጣሽልኝ። እኔ ላንቺ እንዴት እንደሚዘጋጅ አሳይሻለሁ። ይሄ ያዘጋጀሁት ሊጥ የዳቦ ለመጋገር ነው ያዘጋጀሁትኝ። አሁን ይሄ ያዘጋጀሁት ሊጥ ከምን ከምን እንዳዘጋጀሁት ልንገርሽ። አንደኛ የፊኖ ዱቄት፣ ሁለተኛ ከአልሚ በቆሎ ዱቄት፣ ከዚያ ጨው፣ እርሾ ለምን የሚያገለግል ለማንኳፈፊያ፣ ይሄን አዘጋጅቻለሁ። ይሄን አሁን ያዘጋጀው ስለሆነ ይሄን አድርጌ አሳይሻለሁ። አሁን ስለዚህ ከአልሚ በቆሎ ማለት ነው ዳቦ አዘጋጅተሽ ያው በባለፈው እንደሰጠሻቸው ነው የነገርሽ። አሁን ስለ ዳቦ ጥቅም ግን ቤተሰቦች እንዴት ያዩታል? ከአልሚ በቆሎ እኔ ሰልጥኛለሁ። ከዚህ ፊት አናውቀውም ነበር፣ ግን አሁን ግን ከአልሚ በቆሎ ለእናቶችም ሆነ ለህፃናት ሰውነት ገንቢ ከእንቁላልና የስጋ የሚተካ ስለሆነ በዚያ ስለሰለጠንሁኝ ለልጆች እያደረኩ ሰጣቸዋለሁ። ልጆች በአግባቡ ይመገባሉ። በጣም ነው የሚጣፍጥ። እንግዲህ አሁንስ ላሳይሽ። አሁን ላባልተውና እንግዲህ ያመጣሉ ላይ ዳቦውን ልጋግረው። አሁን እያደረኩት ነው፣ ሊጡን በምጣዱ እያደረኩት። እንደ ልጆች መጠን እያዘጋጀሁ ነው፣ እንደ ቤተሰብ ብዛት ማለት ነው። እያደረኩት ነው። ይሄ ሲበስል እገለብጠዋለሁ። ከገለበጥ በኋላ አዋጣና ለምግብነት መጠቀም ነው። አሁን ጨረስ። አሁን እየከደንሁት ነው። ያው ከደንሁት። በስሏል። ልገልብጠው፣ ዳቦውን ልገልብጠው። አለበትኝ ገለበ
ከጡት ለክደ ነው ሲበስል አዋጣው። አው እንግዲህ በስሏል። አሁን በዚህ እንዳሳየውሽ ሊጡን ወከሁኝ ጋግርሁኝ በሰላ ሁሉ ለዋጣው ነው። በዚህ አይነት ምክንያት እንግዲህ ልጆች እንደዚህ አድርጌ መግባለሁ። ዳቦውን በሰላ ዋጣው ታውን አበባ እንግዲህ ካልሚ በቆሎ ዳቦ እንዴት እንደሚዘጋጅ አሳይቻለሁ። አሁን ለልጆች ካዘጋጀሁላችሁ ዳቦ ቀምሰሽ ደግሞ እስኪ ባክሽ ደግሞ እንጂ እይልኝ። ወይዘሮ አስማሪ በጣም ዳቦሽ ይጣፍጣል። ያልሚ በቆሎ ዳቦ አዘጋጀት በጣም ገብቶሻል ማለት ነው። ስልጠናውን በጣም እውነትም ተልብሽ ተከታትለሽዋል እና በጣም ነው የሚመች። አሁን በቃ ሁሌ እንደዚህ ያደረግሽ ነው ልጆች የምትመግቢያቸው? አሁን ይሄ በሰለጠኑበት ከሰለጠኑ እስካሁን ድረስ ድሮ ስለማላውቀው ነበር መላዘጋጀው። አሁን ከሰለጠኑ እስካሁን ድረስ ያው እንቁላልና ስጋ በቀላሉ ስለማላገኝ ይሄን እያዘጋጀው ነው የምሰጣቸው። ምክንያቱም እንቁላል የሚተካ በቃ ገንቢና ጠጋኝ ስለሆነ ለልጆች አይን በቀላሉ ስለማሰራው እያደረግን ነው የምሰጣቸው። ወይዘሮ አስማሪ አሁን ማለት ነው በአካባቢሽ ላሉ አርሶ አደሮች ስላልሚ በቆሎ ማለት ነው ምን ብለሽ ነው አሁን የምትመክሪያቸው የምታስተምሪያቸው? አሁን እኔ በአካባቢ ለሚገኙ አርሶ አደሮች ምክር የምሰጠው ከአልሚ በቆሎ ዳቦ እንዴት እንደሚዘጋጅ አዘጋጅተው እንዴት እንደሚመግቡ ለልጆቻቸው እንዴት እንደሚመግቡ እመክራለሁ፣ እነግራለሁ። ተመልካቾቻችን ያው ወይዘሮ አስማሬ ከአልሚ በቆሎ ዳቦ እንዴት እንደሚዘጋጅ ሰርታ አሳይታናለች። አሁንም እናንተ ከአልሚ በቆሎ ዳቦ እያዘጋጃችሁ እንድትመገቡ መልእክቴን አስተላልፋለሁ። አመሰግናለሁ።